ዝም ብሎ እኛ እንደው سنናልፍ ምን ያለን በተለይ ትልልቅ የከባድ የደረቅ ጭነትና የፈሳሽ ጭነት ማመላለሻዎችን የሚቆጣጠሩ ኬላዎች የግል ንብረታቸው ነው የሚመስለው እዛ የሚገኙ የሥራ ኃላፊዎች ብቻ አይደሉም እስከታች ድረስ ያሉ ፈታሾችን ጨምሮ በሰውነታቸው የሚያሳዩት የሥራ ላይ እንቅስቃሴ በራሱ በነሱ መልካም ፍቃድ ላይ የተመሰረተ ሁሉ ነገር በለምምጥ ወይ በጉቦ የሚመስልበት ከፈለገ ዳራስ ይዞ መኪናውን ሲያቆም ያገረን ሁሉና የነካ መሆኑን የማያቅበትና የዚህ የስልጣና ያቅም ግንባታ ሰው በዚህ ደረጃ እንደሚታዘብ የግል ንብረት ሳይሆን የኢትዮጵያ ሀብት መሆኑን አንድን የጉምሩክ ኬላ ልክ እንደራሱ ሀብት ንብረት አድርጎ የሚቆጥር የሥራ ኃላፊ እንደዚህ አይነት ነገሮችን ወይም የሐሳብ መስጫ እንትኖችን አዘጋጅታችሁ ተከታትላችሁ ተከታታይነት ያለው ርምጃ በመውሰድ ያ ቦታ የሥራ ቦታ እንጂ የጥቅም መደራደሪያ ቦታ ለመሆኑን በሚያረጋግጥ አግባብ መስራት ለምንድን ነው ያልቻላችሁት? ትክክል ነው የኛ ሰራተኞች ላይ ያው የመጀመሪያ ሥራ ሰው ማሳወቅ ነው ሰው መከታተል ሰው ግንዛቤ ማስጨበጥ መምከር አንዱ ከሌላው እንድማር ማድረግ በዛ ደረጃ ደግሞ ያልተሻሻለ ሲቪል ሰርቫንት ካለ ደግሞ እዛ ቦታ ላይ እንዳይሆን አድርገ እንድማር ማድረግ መቻል ነውና ይሄ እንግዲህ ያው አሁን ባለፈው ሳምንት ራሱ አጠቃላይ በቁጥጥር ጣቢያ ላይ ያሉትን የኛ ልጆች የዲምሬጅ ሰራተኞች ጠርተን ስልጠና የሰጠንበት በዚህ በአዲሱ ሲስተም ላይ እነሱ ጋር ተግባራዊ ስለሚሆን ሲስተሙን እዛም ጋር ዘርግተን በተለይ ጋላፊ በለሆና ደወል ጣቢያ ላይ ይሄ ሲስተም ገብቶ ሙጡና ምገቡ ተሽከርካሪዎችን በከፍተኛ ደረጃ ይቆጣጥራል ተብሎ ስለምታሰብ ለነሱም ስልጠና የሰጠንበት ድክመቶች ክፍተቶቻቸው እንዲያርሙ ጽሑፍ አዘጋጅተን ስልጠና የሰጠንበት ሁኔታ አለ። በሹፌሮቹ በኩል ያው አክሮስ ዘ ቦርድ በኮሪደሩ ላይ የተለያዩ ከተሞች አሉ። ምናልባት ከተሞች በሌለበት አካባቢ ላይ ሹፌሮቹ ይራሳቸውን መኖ መውሰድ ይተበቅባቸዋል። በዚህ አመት ግን የኢትዮጵያ መንግስት ያደረገው እስካሁን ያልነበረ በዛ ኮሪደር ላይ ትልቅ መፍትሄ ሊሆን የሚችል ደወሌ ላይና ጋላፊ ላይ ተርሚናል የመገንባት ስራ ባለፈው ሐምሌ ጀምረናል። የደወሌው ተርሚናል በ9 ሄክታር ላይ የሶማሌው ብሔራዊ ክልላዊ መንግስት ፕሬዝዳንት መሬት ወደ 9 ሄክታር የሚሆን መሬት ሰጥቷል። በጋላፊ ደግሞ ደቸቶ ኤሪያ ላይ የአፋር ብሔራዊ ክልላዊ መንግስት ፕሬዝዳንት መሬት ሰጥቷል ወደ 12 ሄክታር። እዚህ ሄክታር ላይ በኢትዮጵያ መንገዶች ባለስልጣንና በኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን አማካይነት እዛ ቦታ ላይ በጣም ሰፋፊ ተርሚናል የመገንባት ሾፌሮቹ ሲመጡ የሚቆዩበትን ኤሪያ የመገንባት የምጸዳዱበት የምታጠቡበትን ኤሪያ የመገንባት ካሁን በፊት ያልነበረ በዚህ አመት የተጀመረ አሁን የመሬት ጠረጋው ኦልሞስት ወደ 100% አካባቢ ያለቀለት የኢራ ድርሻውን የተርሚናል ጠረጋውና ደወሌ ላይ ያጥር ግንባታውንም ያጠናቀቀበት እና የኢትዮጵያ ኮንስትራክሽን ስራዎች ደግሞ የመጸዳጃ ቤቶችን የማረፊያ ቦታዎችን የመዝናኛ ቦታዎችን እየገነባ ያለበት ሁኔታ አለ። ከቴክኖሎጂ ጋር በተያያዘ እንግዲህ እናንተ ይሄንን የጂፒኤስን ጉዳይ መሳሰሉትን ከዚህ ከምንድነው ከመረጃ መረብ ደህንነት ጋር በተያያዘ ራስዎን ትኑ ኦፕሬት ማድረጊያው ጭምር ሶርሱ ስለሚታወቅ ብዙ ላይ አስቸግር ይችላል። አሁን በዚህ ሰዓት በተለይ አሁን የሰማሁት ምንድነው የቶታል ኩባንያ ይመስለኛል መኪኖቹ ላይ ከቀደም ሲል እርሱ ያነሱትን ስርቆቱን እናም ለመከላከል ወደ ኋላ በዚህ ሜትር ርቀት ወደፊት በዚህ የሚቆጣጠርበት ነገር ያለ ይመስለኛል። በማን ቁጥጥር ስር ነው? ሶርሱ የት ነው? ለምሳሌ አሁን በተለይ በዚህ ሰዓት የብሔራዊ ደህንነት መረጃዎች በጣም ሚስጥር ሊሆኑ የሚችሉ ጉዳዮች ያለንበት ሁኔታ የጦርነት ሁኔታ ውስጥ በምን ሆነበት ጊዜ መረጃዎችን የማሽወለክ ድል ሊፈጠር ስለሚችል በማን ቁጥጥር ስርና በማን እንትን ውስጥ ናቸው ያሉት? ይሄ ይታወቃሉ? ለሌላ ተልኮ የተገጠመውን ጂፒኤስ ለሌላ ተግባር ሊጠቀሙበት የሚችሉበት ድል ቢኖር እንደ ሀገር ዋጋው በጣም ከፍተኛ ነውና ምንድነው እዚህ ላይ እንትን አላችሁ? እንግዲህ ይሄኛው አሁንኛ የገጠምን ያለነው የጂፒኤስ እና ኢንተግሬትድ ስፒድ ሊሚተር ነው።
GPS ou yau kadim la alcool positioning yamirada device no GPS aspectu ya speed limiter udamo batami yadaga yamatau ya traffic adaga kama kana sakwaya tasibo yetsarra yalo benya asrar huneta yadiragno hulettun band device no integrate ndi hone yadiragno ihenin hulettun ba and wet device integrate adirgo derejawun yawtaw ye dereja maddabiyoch agency no ye dereja maddabiyoch agency yanin yaw ba council allo le councilu qarbo ihe dereja ethiopia dereja indi tsadq no yadir yetedergo ihe dereja ketsadqe bohala nya yadiragno yaw ihenin liyader ihenin ligatmu yemichilu companyoch indiderajju no yadiragno benigd hegu maseret ኢንቨስትመንት ጠይቀው ቦታ ጠይቀው ፍቃድ ወስደው እኛ ደግሞ ለዛ የሚያበቃቸው ነገር የሰው ኃይል የጋራጅ ቢሮ የኮምፒውተር ፋሲሊቲ እና የመሳሰሉ ነገሮችን ማማላታቸውን ቼክ በማድረግ ብቃታቸው እንዲረጋገጥ አድርገን ብቃታቸው ከተረጋገጠ በኋላ የንግድ ፍቃድ አወጣው ይሄንን ስታንዳርድ እጃቸው ላይ ወስደው ከውጭ ዓለም ከእንግሊዝ ሀገርም ከህንድም ከቻይናም ይሄንን የስፒድ ሊሚተር ገስተው ያመጡበት ሁኔታ አለ። በእኛ በኩል ያደረግነው በእኛ መስራ ቤት ውስጥ ሴንተር ነው ያቋቋም ነው የሚገጠሙትን ተሽከርካሪዎች የምንከታተልበት የፍሊት ሴንተር አለ። ማለት ኔትወርክድ የሆነ የቴሌቪዥን እንትኖች ያሉት እና በዛ ደረጃ ያደረግነው ነገር አለ። ይሄን ዲቫይስም እዚ ወደ ሀገር ውስጥ እንደገባ ያደረግነው ለኢንሳ አቅርበን እንድመለከቱት እንድፈትሹት ነው ያደረግነው። እንግዲህ እነሱም አይተው መረጃ የሰጡበት ሁኔታ ነው ያለው። አንዳንድ ጊዜ ምን ይችላልን እንኳን ለምንድን ነው ማድረግ የሚሳነን? ለምሳሌ መኪኖች ሲወድቁ አደጋ ደርሶባቸው አደጋ ለምን ደረሰ ምክንያቶቹ በጣም ዘርፈ ብዙና በጣም በእኛ ቁጥጥር ስር ሊሆኑ የሚችሉ አሉበትና እሱን ወደ በኋላ እናያለን። ግን ከጅቡቲ እንኳን መማር አንችልም ወይ? ለምን እንደሆነ አንድ መኪና ሲወድቅ ፒካርጎ አንደኛ ሲመጣ ያንን ባለ ንብረት ማስከፈል የክሬን አገልግሎት የክሬን አገልግሎት እንደው የሰው ሀገር እዛ ጅቡቲ ላይ ብቻ አይደለም እዚ ከዚህ ጀምሮ በኮሪደሩ ላይ ምንም ወይም የለም በሚባል ደረጃ አንድ መኪና ተገልብጦ ወዲያው መነሳት ሲኖርበት እዚያው ሚሻግትበት መሻገቱ ሳይንስ ደግሞ አሁንም ቀደም ላል ነው ምልልስ መንገድ በመስጋት በተበላሽው ላይ እንደገናሱ ተደርቦ ሌላ ውጣ ወረዱን ሰፊ የሚያደርገው ይሄን መስራት በራሱ ምንም ሳይንስም ምንም የሚጠይቀው ነገር የለም ኮሚትመንት ብቻ ነው። እና ራሱ ትራንስፖርት ባለ ስልጣኑ ይሄን ማድረግ እየቻለ ወይም አውትሶርስ ማድረግ አንድ ሁለተኛው ደግሞ አሁን ቅርብ ጊዜ የተጀመረ ይመስለኛል ከጋላፊ በኋላ ረዳቶች አይገቡም የተባለበትም አንደኛ የስራ ዋስትናን ማሳጣት አይሆንም ወይ? ምናልባት የጅቡቲ ፍላጎትም ቢሆን እኛ ለዜጎቻችን ያለን ቁመናና አቋም የሚታይበትና ተስፋ ዜጎችን በራሱ ተስፋ የሚያስቆርጥ አይነት አሰራር አይሆንም ወይ? ሁለተኛ አሁንም ከመልልሱ ጋር ምን ችግር ያመጣል? ረዳት የሌለው አሽከርካሪ እንግዲህ የጎማ የመሳሰሉት መኪናው ላይ ችግር በሚገጥመው ጊዜ ያን ነገር ጠጋግኖ ቶሎ ለመነሳት የሚያደርገውንም ጊዜ በዚያው ልክ ያረዝመዋል። ረዳት የለው ለብቻው ያን ሁሉ ሲታገል እዚያ በረሃ ላይ ረጅም ጊዜ የሚቆምበት ማጋጣሚ ስለሚፈጠር እንደነዚህ አይነት ነገሮች ለምንድን ነው እንደዚህ የሚሆኑት? ምን አይነትስ መፍትሄ ነው ያስቀመጣችሁት ወይስ ምን ቢገጥማችሁ ነው ክሬንም ረዳትም ጋር በተያዘ እንደዚህ አይነት ደረጃ ላይ ያላችሁት? አመሰግናለሁ። ያልከው ረዳትነት አንድ የስራ መስክ ነው። ሹፌሩንም ያግዛል፣ ጭነቱንም ለመጠበቅ፣ ምልልሱንም ለማሳለጥ፣ ደህንነታቸውን ለማረጋገጥ ረዳትነት እጅግ ጠቃሚ ስራ ነው ብሎ መውሰድ ይቻላል። የነገ ሹፌሮቻችንም ዛሬ ረዳት ሆኖ ያሰሩ እና እዛ ላይ ስልጠና የወሰዱ ናቸውና እጅግ ጠቃሚ ነው ያነሳ ሆነ ነገር። ይሄ ጉዳይ ከጅቡቲ የመቅረታቸው ጉዳይ ለዘለቀታው አይመስለኝም። ምናልባት ከጅቡቲ የከለከል ነው ከኮቪድ ጋር ተያይዞ ነበር። ቅርብ ጊዜም ወደ ቢሮአችንም መጣው ወደ ስራ መመለስ አለብን በሚል ሁኔታ ነው ነበርውና እንግዲህ ያው አንድ መኪና ላይ ሁለት ሰው
ከመደረግ ለህመሙም የመጋለጥ ሁኔታ ከዚህም ይዞ የመሄድ እድሉ ይሰፋል ከዛም ይዞ የመምጣቱ እድሉ ይሰፋል በዚህ ምክንያት ሾፌሩ ብቻ ቢሄድና ረዳቶች ሙሉ በሙሉ ከአዲስ አበባ ውስጥ እንዳይወጡ አይደለም ያልነው ጠረፍ ከተማ ላይ ሄደው ጅቡቲ ቢቆዩ አንድ ሁለት ቀን ሊቆዩ ብቻ ስለሆነ ጠረፍ ከተማ ላይ ሆኖ ተመልሶ አብሮ ሊመጡ ይችላሉ በሚል ሐሳቤ በከፍተኛ አመራር ደረጃም ታይቶ ኮሮናን የኮሮና ኤጀንት ሆኖ ያንን ከማስተላለፍ አቋያ ከማንጣት አቋያ ቀደም ሲል ያልኩት እኮ ነው እኛ የሆነ ዝም ብሎ ለጅቡቲ ፍላጎት የመገዛት የበታችነት አይነት ነገር ካልሆነ በስተቀር ኦሬዲ እኮ ከቫይረሱ ስርጭት ጋር በተያያዘ ሎጂካሊ እስከ ጋላፊ ድረስ ያለው ጉዞ በቂ ነው በየረዳቱና ያሽከርካሪው ንክኪ እዚህ ጋር ሲደርስ እሱን አውርዶ ያኛውን ሂድ ማለት ዝም ብሎ ለማስመሰልና ለማታለል ካልሆነ በስተቀር ያኛውን ሀገር ይሄኛውም ካለበት ኦሬዲ ይሄኛው ስለተሸከመው ሎጂካሊ አያስኬድም ይሄ ይሄ ነው ይሄ ኮሮናን የኮሮና የመተላለፉ እድል ይሰፋል ሲባል ኮሮናን ይዘው ወደ ጅቡቲ ይሄዳሉ ብቻ ሳይሆን ጤናማ ሰውም ወደ ጅቡቲ ሂዶ ለኢትዮጵያም ሊያመጣ ይችላል እድሉ አለ ይሄ ማለት ደግሞ ለጅቡቲ መንበርከክ የሚባለውን ደጋግመን የምትናገረውን ቃላት እሱን የሚወክል አይመስለኝም እኔ በኔ እይታ በቅንነት ታየው በወቅቱ በተለይ ኮሮና በጣም ያስጨነቀበትና ኮሪደሩም ላይ ትልቅ አደጋ ይወድቃል ተብሎ በጣም ከፍተኛ ስጋት ውስጥ በወደቅንበት ምናልባት ሚዲያም ሲተከታተል ከነበረ እና ብዙ ሚዲያዎችም ላይ ማስክም ላይ ብዙ ኮሪደሩ ላይ በአካልም ተንቀሳቅሼ ብዙ ጭንቀት ውስጥ ነበርን በወቅቱ ያ ኮሪደር የኮሮና ስርጭት በጣም ከፍተኛ ደረጃ ይደርሳል ተብሎ ስጋት ስለነበረና ከዛ እይታ ነው አሁን ግን ክብርት ሚኒስትር ጋር سنነጋገር ነው ነበረው ያሁን እድሉ እንትን ከሆነ ልጆቹም ጥያቄ ያቀርቡ ስለሆነ በቅርቡ ተነጋግረን መፍትሄን ሰጣለን ብዬ አስባለሁ ክሬላ ያነሳው ነገር ያው የተሽከርካሪ ያቀርቡቱ በኦፕሬተሮች ነው ክሬንም ተሽከርካሪ ነው የጭነት ተሽከርካሪውም በመንግስት የሚቀርብ አይደለም ገበያው ለኦፕሬተሮች በዚህ ዘርፍ ክሬን ገዝተው ተሰማርተው ይሄን አገልግሎት ለማስጠት ለሚፈልጉ ባለሀብቶች ማርኬቱ ክፍት ነው ከፍተ ነው አሁንም እየሰሩ ያሉት እነሱ ናቸው ብዙዎቹ ክሬኖች ወደ ሰመራ ወደ ጅቡቲ ድንበር አካባቢ እንደሚገኙ ነው ያለኝ ዕውቀት ግን ተደራሽ በማይሆን ጊዜ ምናልባት የፍላጎት ማጣት አይነት ነገር ካለ በእናንተ በኩል ምንድነው የኛ ያው የኢኮኖሚ ፖሊሲ ነጻ ገበያም ቢሆን ብዙ ጊዜ ባለሀብቱ በአቅም ጉዳይ ላይገባ የሚችልበት አንዳንዴም ደግሞ ከፍላጎት ማጣት ላይገባ የሚችልበት እድል ካለ መንግስት ጣልቃ ገብቶ ያን ነገር ማስተካከል የሚችልበት ያስራር ስርዓት ስለሆነ ያለን በዚያ ደረጃ እናንተስ እንደዚህ አይነት ነገር ውስጥ ትገቡ ጥሩ አይሆንም እንግዲህ አሁን ትክክል ነህ አሁን ባለው ሁኔታ እየተሰራ ያለበት እነኛ በየጣቢያ ላይ ያሉ የትራንስፖርት ባለስልጣን ሰራተኞች ደወሌ ላይም ያሉ ጋላፊም ላይ ያሉ ሚሌ ላይም ያሉ አዋሽ ላይ ያሉ ሞጆ ላይ ያሉ ዚቃልት ይገላል እንደዛ ነው የተቀመጡትና እነኛ አካላት 50 ኪሎ ሜትር ወደፊት 50 ኪሎ ሜትር ወደኋላ ተሽከርካሪዎችንም ሴፍቲያቸውን የመከታተል እንት ነው ያላቸው እንደዚህ አይነት ተሽከርካሪ አደጋ ሲገጥመውና በመወርቅበት ጊዜ እነኚህ የሚመለከታቸውን የክሬን ባለቤቶችን የማነጋገር በተቻለ መጠን መጥቶ ተሽከርካሪው እንዲያነሱ የማድረግ ስራ ላይ እነኚህ ቁጥጥር ጣቢያ ላይ ያሉ ልጆቻችን በዚህ ደረጃ ነው ያሉት እኔ ባለኝ መረጃ አንድ ማህበር አለ በአጠቃላይ ወደ 96 ክሬን ከመድን አሶሲዬሽን ጋር ከመድን ድርጅት ማህበር የሚባል አለ ከዛ ጋር አብሮ በዚህ ላይ የሚሰራ ያ ተሽከርካሪዎች መድን አላቸውና መድን ዋስትና ስላላቸው 12ቱ የመድን ድርጅቶች በማህበር ተደራጅተው ያሉበት ሁኔታ ስላለ ባለኝ መረጃና ዕውቀት እነኚህ ይሄ የመድን አሶሲዬሽን ያንን ተመን እንደሚያወጣላቸው ይሄ ማህበር የክሬን ማህበር ደግሞ እነኚህ ተሽከርካሪዎች በመጠቀም በዛ ኮስት መሰረት ተሽከርካሪዎችን ከየቦታ የሚያነሳበት ሁኔታ ነው ያለው እንግዲህ ያንን ሱፐርቫይዝ ለማድረግ በኢትዮጵያ መንገዶች ባለስልጣን በኩል ያለ ዶዘርም አለ
ክሬን ማለ እሱ እሱ በቂ አይደለም የነጻ ገበያ እንትን ተክቶ የሚሰራ አይደለም ግን በጣም ካቅም በላይ የሆነ ሁኔታ በተፈጠረበት ቦታ እነኛ ክሬኖች ማንሳት ባቃታቸው ሁኔታ ላይ እንደዚሁ ሱፐርቫይዝ የሚያደርግ በኢትዮጵያ መንገዶች ባለስልጣን የሚተዳደር ክሬን አለ በዚህ ደረጃ ነው የክሬን አገልግሎቱን እንግዲህ አደጋ አንዳንድ ጊዜ ይከሰታል ያልረባ የማይመች ቦታም ይከሰታል በዚህ ዘርፍ ባለሀብቶቻችን ገብተው ኢንቨስት ቢያደርጉና በስፋት በዚህ አይነት ስራ ላይ ቢሳተፉ ዘመናዊ የሆኑ ክሬኖችን በማምጣትም ቢሳተፉ በዚህ አጋጣሚ ጥሪ ማስተላለፍ ፈልጋለሁ ሌላ ከዚህ ከመለለሱን ከማዘግየት ጋር በተያያዘ እንደዚሁ ባሽከርካሪዎች ዘንድም የሚታይ የምግባር ጉዳይ አለ ለምሳሌ አንዳንድ ጊዜ ራሳቸው የዚህ ወጪ ንግዱን በሚገባው ሰዓት ማድረሱን ማምጣቱን ራሱ ክፍተት የሚፈጥረው ራሳቸው ገበያተኛ ይሆኑና ይሄ ምናልባት ከቤታቸው ፍጆታ ውጪ ሁሉ ይሄ ፓስታውን ምናምኑን ዘይቱን ከሰሉን በመግዛት በመሸጥ በማውረድ ወዘተርፈ መንገድ ላይ የሚያባክኑት ጊዜ አሽከርካሪዎቹ በራሳቸው ጋቢናቸው ሲከፈት የማትልክ ሱቅ በሚመስል ደረጃ እንደሱም ይሆኑበት እንደገናም ይሄን ጫንካውርድ ደሞ ሌላ ግብግብ ከሌላ ላይ ያጋጥማል አሳልፈኝ አታሳልፈኝ እሱን በመደበቅ ሂደት ውስጥ የፈሳሽ ጭነቶችን ደግሞ سنመለከት እንደገና ይሄ ከዚህ ከካላብሬሽን ጋር በተያዘ የተለያየ አይነት አሰራር ከመኖሩ ጋር ይመስለኛል አንዳንዱ ለዘረፋም ሊሆን ይችላል እንግዲህ እንደሚወራው ለማራገፍ በሚሄዱበት ጊዜ የሚሄዱበትን ቦታ ታሳቢ ያደረገ ሙቀት ፍለጋ ለማፍላት የነዳጁ ከፍታና እንትኑን ዝቅታ አጎደልክ አለፍክ የመሳሰሉትን ነገር ለማድረግ ደግሞ የሆነ ቦታ ላይ ዛው ተወዝተው ደግሞ አንድ ቀን አድረው በደንብ ነገር ዮሲፈላ ሄደው የሚያራግፉበት እንደዚህ አይነት እንዴት አርጋችሁ ነው ይሄን መቆጣጠር ይለባችሁ ወይ እስከ መቼ ነው በዚህ ደረጃ የሚዘለቀው ተከክለ እንግዲህ አይ ቲንክ የኛ ድርሻ ብቻም አይሆንም የትራንስፖርት ማህበራትም ድርሻ ይሆናል በያስባለው ፍተሻ ጣቢያዎችም ላይ ያሉ የጉምሩክ ጣቢያ ላይ ያሉ ኮንትሮባንድን የሚፈትሹ አካላትም ንጽህና የጸጥታ ኃይሉ ሪቨርሲቭ ኮሚትመንት ሊያስፈልግ ይችላል በያስባለው ከዛ ውጪ ይሄ የምናስበውና የጀመርነው ያለነው የቴክኖሎጂ አጠቃቀም የጂፒኤስ አጠቃቀም እና እሱን ኮምፒውተር ላይ በብቃት ባላቸውና ኮሚትመንቱ ባላቸው ባለሙያዎች የመከታተል እሱን አናላይዝ የማድረግ ለውሳኔ የማቅረብ የሱን አናሊሲስ ውጤት የምልልስ አቅሙን ለማሳደግ የሹፌሮቹን ዲሲፕሊን ለመገንባት በሚያስችል መንገድ የዛንም ውጤት ስራ መስራት ስንችል የቴክኖሎጂ አጠቃቀማችን በማህበራትም በኩል ፈቃደኛ ሆነው ያው በአገራችን እንደምታውቀው ቴክኖሎጂ መጠቀም ላይ በጣም ከፍተኛ ተግዳሮት አለ ሬዚስታንስ አለ እንደው መተጋገል ነውና አይ ቲንክ በእነኚህ እንት ላይ በጣም ሰፊ ስራ መስራት ይጠበቅብናል ሰው በደረሰበት ቦታ በዲሲፕሊን ተገዝቶ በዲሲፕሊን የሚሰራበት ለስርዓት የሚገዛበት ለገባው ውል በደንብ የሚገዛበት እና የሚሰራበት ሁኔታ መፍጠር አለብን ሹፌሮችና የተሽከርካሪ ባለቤቶች የጭነት ባለቤቶች በውል የሚሰሩ በውሉ መሰረት ዴሊቨር ካላደረጉ የሚጠየቁበት ከዘገዩ የሚጠየቁበትን ስርዓት የአሽከርካሪዎች የስንግባር ኮድ የማውጣት እነኚህ ነገሮች አሁን ያየን ያለንበት ሁኔታ አለ።